የምርጫ ቅስቀሳ የፖለቲከኞች ክርክር የፓርቲና አቋምና ፖሊሲ ማስተዋወቅ ራስን ለምርጫው ዝግጁ ማድረግና መሰል ተግባራት ለግንቦት 28ቱ የምርጫ ቀን የተደረገ የፖለቲካ ፓርቲዎች ዝግጅት ውስጥ ተጠቃሽ ነው። ስድስተኛው ሀገራዊ ምርጫ በኮቪድ አልፎ አልፎ በጸጥታ እንዲሁም ሌሎች ምክንያቶች ተግዳሮቶች የገጠሙት ቢሆንም ምርጫውን በተቀመጠው ጊዜ ለማድረግ ጥረት ሲደረግ ቆይቷል። በመጨረሻም ከሰፊው ዝግጅት በኋላ ጥቂት የምርጫ ቦርድ ስራዎችና የፖለቲካ ፓርቲዎች የጊዜ መጣበብ ችግር ምክንያት ምርጫውን ቢያንስ በሁለት ሳምንት ለማራዘም ተወስኗል። ይኸውም ከፖለቲከኞቹ ተቀባይነትን አግኝቷል። እንግዲህ ምርጫ ቦርድ ሲያወያየን በፖለቲካ ፓርቲዎችም የተነሱ ጥያቄዎች አሉ። ህብረተሰቡ በትክክል ተመዝግቦ የምርጫ ካርድ ያለመውሰድ፣ የምርጫ ካርዶች መዘግየት፣ የምርጫ ጣቢያዎች ያለመከፈት ሁኔታዎች በተለያዩ ፓርቲዎች በእኛም ሲቀርቡ ነበሩ። ከዛ የተነሳ እንግዲህ ያው መራጩ ህዝብ በነቂስ ወጥቶ የምርጫ ካርዱን ያለመውሰድም የምርጫው ጊዜም እንዲራዘም አንዱ የኛ ጥያቄም ነበር። ምርጫ ቦርድ መራዘሙን በሚነግረን ጊዜ እንደ ዝም ብሎ ያለ ማራዘምኩኝ ብሎ የሚለው ለማራዘም ያስገድዱ ምክንያቶችን እዛ ጋር ያስቀምጧቸዋል። ከእነኛ አኳያ በምንመለከትበት ጊዜ ተቀባይነት ያለው ነገር ነው እና ያንን እዛ ጋር ብለን እነሳል። ቦርዱ ምርጫውን ለሰኔ 14 ማራዘሙ ቀሪ ስራዎችን ለማጠናቀቅ እድል እንደሚሰጠው ሲያነሳ ተሰምቷል። ፓርቲዎቹም በተሰጠው ተጨማሪ ጊዜ ቀድሞ የጀመሩትን ማጠናከር፣ ተደራሽ መሆን ያልቻሉበትን አካባቢዎች ደግሞ ለመድረስ መዘጋጀታቸውን አንስተዋል። ያልሰራናቸውንም ስራዎች እናካትታለን። ለምሳሌ ያህል አሁን ብዙ ያልደረስንበት ቦታ አለ። እነዛን ቦታዎች ለመድረስ ሽፋን እንሰጣለን ማለት ነው። የተለያየ የማንቃት ህዝብን የማንቃትና አባሎችን የማንቀሳቀስ ስራ እንሰራለን። ፖስተሮች ደግሞ የሚታደሱበት ቦታ ላይ እናድሳለን። የተለያየ ሰፊ የሆነ እንቅስቃሴ እንሰራለን ብለን እንጠብቃለን። የምርጫ ቅስቀሳችን ላይ ነው በዋነኛነት የምንሰራውና መራጮቻችንን በአግባቡ አሁን ካደረግ ነው የበለጠ እንድንደርስ እዛ ጋር ይጠቅመናል ብለን ለዛ እንጠቀምበታለን። ግንቦት 28 ቢሆን ኖሮ ቅድም እንዳልኩ ትንሽ በእኛ የቀኖች መጣበብ ነበረበት። አሁን ግን ፋታም ስላገኘን ምን መስራት እንዳለብን፣ የት የት ቦታ መቀስቀስ እንዳለብን ባሉን ቀን ጊዜ ከፋፍለን ያቺን ጊዜያችንን ተግባር ላይ ማዋል። አንድ ቀን ለፖለቲካ ፓርቲ ከባድ ነች እና ያቺ በአንድ ቀን ውስጥ የሚሰራ ብዙ ስራ አለ እና በዚህ በተጨመረልን ቀን ጥሩ ነገር እንሰራለን፣ ያልደረስንበት ቦታ እንደርሳለን። ከፋና ቴሌቪዥን ጋር ቆይታ ያደረጉት የአትፓ፣ የእናትና የኢብአፓ ፓርቲዎች ምርጫው በአንድ ቀን መደረጉንም ደግፈዋል። ቀድሞ የአዲስ አበባና የድሬደዋ ምክር ቤቶች ምርጫ ከሀገር አቀፉ በሳምንት መራዘሙን ሲቃወሙ እንደነበር ያነሱ ፖለቲከኞቹ ቦርዱ በመጨረሻ ያሳለፈው የአንድ ቀን ምርጫ ውሳኔ የጥያቄያችን ምላሽ ነው ብለውታል። ምርጫው ከተከናወነ በኋላ እና ውጤቱ ከታወቀ በኋላ የሚደረግ ምርጫ ከሳምንት በኋላ የሚደረግ ምርጫ በዚህ በተወሰነ ነገር ላይ ሌላ ውሳኔ ዛጋ ማምጣት መቻል ማለት ነው። ይሄ አንድ ጉዳይ ነው። ሁለተኛ እንደዚህ አይነት ክፍተቶች በሚኖሩበት ጊዜ አንድ የሀገር አቀፍ ምርጫ እዛ ጋር አድርገሽ ከዛ በኋላ ደግሞ እንዲህ ነገር ሆነ ደግሞ ተብሎ ደግሞ ከሳምንት በኋላ ደግሞ የምታደርጊው ምርጫ ለብዙ በጎ ያለው ነገሮች መንገድ ይከፍታል። እነኛ በጎ ያለው ነገሮች ደግሞ በእኛ እይታ፣ በእኔ ፓርቲ እይታ ሀገርን ወደ ቀውስ ሊመሩ ከሚችሉ ነገሮች አንዱ ነው ብለን ነው የምናስበው። የተለያየ ቀን መሆኑ ከሳምንት በኋላ መደረጉ ታማኒነትን ያሳጣዋል። ለምን ቢባል የተለያዩ የምርጫ ዘመቻዎች እንግዲህ እንደምታውቁት በዓለም ላይም ከባድ ውዝግብ የሚያስነሱ ነገሮች ናቸው። እነዚህ ጸጾች የተሞሉበት ሁኔታ ይመጣሉ ተብሎ ይታመናል። አንደኛ አንድ ሰው እዚህ የመረጠ ወይንም ደግሞ ድሬዳዋ የመረጠ አካል ሳምንት ቆይቶ ቢመጣ እጁ ላይ ያለ የአሻራ ምልክት አይኖርም ማለት ነው። እዚህ ሌላ አይነት ሚስቴክ ሊሰራ ተዘጋጅቷል ማለት ነው። ያንን ሰውዬ እዛ ከበደ ቢሆን እዚህ ደግሞ በበቀለ መጥቶ ሊሆን ይችላል። ስለዚህ እነዚህ አይነቶችን ታማኒነት የሌላቸውን ክስተቶችን ለማረም በአንድ ቀን ከሆነ ግን ሙሉ በሙሉ በሀገሪቷ በአንድ ቀን ይጠናቀቃል ማለት ነው። ስለዚህ ይሄኛውን በጣም ተቀባይነት ያለው ምርጫ አድርገዋል ማለት ነው። ምርጫ ቦርድም ያው ከፖለቲካ ፓርቲዎችም የተነሳውን ሀሳብ ወደ አንድ አንጥቶ አንድ ቀን መሆኑ በቃ በዚህ በአንድ ቀን ውስጥ ሁሉም የአገር ጉዳይ ነው፣ ይሄ ቀላል ነገር አይደለም እና በአንድ አገር ደግሞ መሪ ያስፈልጋል። መሪ የሌለው ህዝብ ችግር ስለሚፈጥር መሪያቸውን ለመምረጥ ሁሉም በሚነሳበት ሰዓት ሌብነትና ማጭበርበር ማታለል ወይንም ሌላ ነገር ይነሳል ብለን አንገምትም።
የኢትዮጵያ ብሔራዊ ምርጫ ቦርድ ቀድሞ ያወጣውን የምርጫ ሰሌዳ በየደረጃው ከፖለቲከኞች ጋር ምክክር አድርጎበት ነበር። ከፖለቲካ ፓርቲዎች ባሻገር የቦርዱ አሰራርንም በማካተት የሚያሳልፋቸው ውሳኔዎች አብዛኞቹ ተቀባይነት ሲያገኙ፣ ጥቂቶቹ ከፓርቲዎቹ ተቃውሞ ሲቀርብበት ይሰማል። ፖለቲከኞቹ እንዳሉት ቦርዱ ቀሩ የምንላቸውንም ጥያቄዎች ምላሽ መሆን የሚችሉ ውሳኔዎችን ፓርቲዎችን ጭምር በማማከር መወሰኑ የዴሞክራሲያዊ የምርጫ ጉዞን የሚያሳልጥ ነው ብለውታል። የተከደበት ያለው አብዛኛዎቹን ነገሮች መመካከር አለ። ለምሳሌ ያለቀ ነገር አይደለም። የዚህ የምርጫ ቀን መራዘም ላይ ይዞልን የመጣው ሐሳብ እንደ ምክር ሐሳብ ነው እዛ ጋር ይዞ የቀረበው እና እነኚህ ነገሮች በምንመለከት በጊዜ ብሔራዊ ምርጫ ቦርድ አትሊስት አድማጭ ነው ብለን እዛ ጋር መውሰድ እንችላለን። ፖዚቲቭ በሆነ አይነት መልኩ ምስጋና ላቀርብ እወዳለሁ። ፌዴራል ላይ ያለ የምርጫ ቦርድ እስካሁን ድረስ እኔ እንከን ይወጣለታል ብዬ አልገመትም። አገሪቷን ከማዘመን አኳያ ያለውን ችግር የፖለቲካ ፓርቲዎችን ባለድርሻዎችን ሰብስቦ የሚመለከታቸውን አካል ሰብስቦ ከማወያየት አኳያ ያለው ግልጽነት መጨረሻውን ያሳምረው እንጂ እስካሁን ያየነው ነገር በጣም ጥሩ። ያነጋገርናቸው የፖለቲካ ፓርቲ ተወካዮች ምርጫ 2013 ብዙ ፈተናዎች ሲገጥሙት እዚህ ቢደርስም ሁሉም በየደረጃው እየተቀረፈ ከጫፍ ደርሷል ብለዋል። አጨራረሱ እንዲያምር ምርጫ ቦርድን ጨምሮ ፓርቲዎቹም ሆኑ መንግስት እንዲሁም ህብረተሰቡ ዲሞክራሲያዊ አካሄድን ብቻ መሰረት አድርጎ መንቀሳቀስ የኢትዮጵያን መጻኢ ዕድል ወደፊት ማራመድ እንደሆነ ሊሰመርበት ይገባልም ብለዋል።